በልክ አድርጌ ወይም ኪሎ በጣም ጨምሮ ከፍተኛ ላይ ከፍተኛ ይመስለኛል 83 ኪሎ መዝኛ ቃለው እዛ ላይ ሆኜ አይቼዋለሁ። እና ከታርጌም ደግሞ ቦዲ ፋት ፐርሰንቴጅን በጣም ቀንሸው 68 ኪሎ ገብቼ ነበር። ያው ኪሎ አይደለም ማተር የሚያደርገው ማለት። እንዴት ናችሁ? ትንሽ ጠፍቻለሁ ወይም ብዙ ነው የጠፋሁት፣ ይቅርታ። በጣም ዩቲዩብ መክፈል ጀምሯል በነገራችን ላይ፣ በሱ ነው ቪዲዮ የምከፍተው። ደስ ላየው ትንሽ አይ ደስ ይላል። ያው ትንሽ ቢሆንም ግን ዩቲዩብ መክፈል ጀምሯል። የጠፋሁት ትንሽ የተወሰነ ስራ ስለነበረ ነው፣ ሰሞኑን ራሴ ላይ ማለት ነው። የተወሰኑ እንቅስቃሴዎች ምናምን ነገር ማድረግ ነበረብኝ፣ ለዛ የጠፋሁት ይቅርታ። ከዚህ በኋላ ግን ያው እንደ ግዴታ ነው የሚይዘው፣ ምክንያቱም ክፍያ አለው። ስለዚህ ያው እሱ ብቻ ሳይሆን ደስ ይላል ዩቲዩብ ላይ ፖስት ማድረግ፣ የሆነ በሰፊው ስለሆነ ነገር ማውራት ማለት የሆነ ሳልጨናነቅ በነፃነት ነው ማውረው፣ እንደ ኢንስታግራም ወይ እንደ ቲክቶክ የሆነ አጠር አድርጌ አይደለም ማውረው ወይም ማስተላለፍ የምፈልጋቸው ነገሮች። ስለዚህ የዚህ ቪዲዮ ዋና ርዕስ ወይም ዋና ዓላማ የሚሆነው ከትና በልክ እንዴት ልናደርግ እንችላለን ነው። ማለትም የሰውነት የስብ መጠናችንን እንዴት እንቀንሳለን እና የሰውነት የክብደት ወይም በአጠቃላይ የጡንቻ መጠናችንን እንዴት እንጨምራለን፣ በሁለቱ መሀል ያለው ልዩነት፣ አንደኛው እንዴት ማድረግ እንችላለን፣ ከአንደኛው ወደ አንደኛው እንዴት ነው የሚካሄደው እና የመሳሰሉት እነሱን አስረዳችኋለሁ። በደንብ ምሳሌ ያሳያችኋለሁ፣ ምግቦቹን አያይዤ አሁን መብላት አለብኝ እሱንም አሳያችኋለሁ። ብቻ በአጠቃላይ ከትና በልክ ልዩነት ነው የሚሆነው የዚህ ቪዲዮ ዋና ዓላማ። እሱም በደንብ አስረዳችኋለሁ፣ በደንብ ተነትንላችኋለሁ። ግን ከዛ በፊት ከቤት ልወጣ ነው ማለት ቤት ላይ ልሄድ ነው መኖሪያ ቤት ምናምን ነገር ማለት ነው። በዩቲዩብ ደግሞ አይደለም እሱን እንትን የሚለው ግን የምከፍለው የቤት ኪራይ ግን ብቻ አሁን ሄጄ እያየዋለሁ። የተወሰነ ግሮዝ ወይም እድገት ፈልጌ ነው ማለት ከቤት መውጣት ወይ ቤት እንትን ማለት እድገት ነው ማለት ሳይሆን፣ ግን አለ አይደለ የሆነ የተወሰነ ራሴን በሆኑ ነገሮች ላይ ቻሌንጅ ማድረግ ፈልጌ ነው። ስለዚህ አሁን ቤቱን ሄጄ እያየዋለሁ እንትን አሳያችኋለሁ በዛው። ያው ቤቱ ከገባው በኋላ ነው ይሄ ቪዲዮ የሚለቀቀው። አሪፍ ነው ወይስ አይደለም በሉኝ ልላችሁ ፈልጌ ነበር፣ ግን ምንም አላችሁ ምንም አንዴ ከገባው በኋላ ነው ቪዲዮ የሚወጣው። ስለዚህ አሁን ሄጄ ያለው አሳያችኋለሁ እናንተም። ከዛ ዛሬ ትከሻና የኋላ እጅ ነው የምሰራው፣ ከቻልኩ አስገባላችኋለሁ እሱን። ግን ዋና አላማው ስለ ወርክአውት ስላልሆነ ዛሬ ስለ አመጋገብ ስለሆነ ዝም ብዬ ሰርቼ ስመለስ ምግቡን አሳያችኋለሁ። ግን ትከሻና የኋላ እጅ ነው ዛሬ። ሶ ይህ ቪዲዮ እንደሚመቻችሁ ወይም እንደምትወዱት እምነት አለኝ፣ ተስፋ አደርጋለሁ። ላይክ ሰብስክራይብ ምናምን ማድረጋችሁን አትርሱ። ግዴታ ነው ላይክ ሰብስክራይብ ማድረግ፣ ግን እንደዛ ማድረጋችሁን አትርሱ። ተከታተሉ። በግል ኤክስፒሪየንሴ ወይም በግል ካየሁት ነገር መሀል ላካፍላችሁ ስለፈለግኩ ነው። ማለት በልክ አድርጌ ወይም ኪሎ በጣም ጨምሮ ከፍተኛ ላይ ከፍተኛ ይመስለኛል 83 ኪሎ መዝኛ ቃለው እዛ ላይ ሆኜ አይቼዋለሁ። እና ከታርጌም ደግሞ ቦዲ ፋት ፐርሰንቴጅን በጣም ቀንሸው 68 ኪሎ ገብቼ ነበር። ያው ኪሎ አይደለም ማተር የሚያደርገው ማለት፣ ከዛ በላይ ብዙ ኪሎ የሚቀንሱ ሰዎች አሉ። ግን የስብ መጠን ቀጥታ መቀነስ እና ስብና ጡንቻን አንድ ላይ መቀነስ የሚለያዩ ነገሮች ስለሆኑ ናቸው። ስለዚህ ብቻ በአጠቃላይ ማለት ፈለግኩት ከፍተኛ ሆኜ 83 ሆኜ አውቃለሁ፣ ከፍተኛ በልክ አድርጌ ማለት ነው፣ በደንብ ወፍሬ ምናምን። ዝቅተኛ ደግሞ 68፣ እሱ የውድድር ሰሞን ነው ወይም የውድድር ጊዜ ነው። ሁለቱን ፎቶዎቹን አስገባላችኋለሁ። በአጠቃላይ የበልክና የከት በፎቶ አይነት ወይም በፎቶ ስታዩት ምን ሊመስል እንደሚችል ሁለቱን እዚህ ጎን ለጎን አስገባላችኋለሁ። ግን በልክ 83 ሆኜ አውቃለሁ፣ ከት አድርጌ ደግሞ 83 ሆኜ አውቃለሁ። አሁን ላይ ወደ 76 77 ኪሎ አካባቢ ነኝ። ሰው መሀል ነገር ላይ ማለት ነው። ምግቡንም በደንብ ፑሽ እያደረኩት አይደለም፣ በጣም ብዙ እየበላሁ አይደለም፣ ከት ለማድረግም እየሞከርኩ አይደለም። የሆነ አሪፍ ኦር ዲሰንት ሰውነት ላይ ነኝ ብዬ አስባለሁ። እሱንም ቪዲዮ አስገባላችኋለሁ ከፈለጋችሁ። ግን ብቻ ያ በአጠቃላይ የሁለቱ ልዩነትና ሁለቱ ምን ሊመስል እንደሚችል እንድታውቁት ፈልጌ ነው። እና አንደኛው እንዴት ልታደርጉት ትችላላችሁ፣ ሌላኛውንስ እንዴት ልታደርጉት ትችላላችሁ፣ ከቱን እና በልኩን። ይሄ ምሳዬ ነው። 200 ግራም ሩዝ ከ150 እስከ 200 ግራም አሳ እና ብሮክሊ። ብሮክሊን ዝም ብዬ ነው የማደርገው፣ አልመዝነው ምናምን። ግን በአጠቃላይ ይህን ይመስላል። እና እንዴት ይሄንን ምግብ ወይ በአጠቃላይ እንዴት በልክና ከት ልታደርጉ ትችላላችሁ፣ ወይ ምግብ በልታችሁ ወይም ደግሞ ሌላ ምግብ መብላት አለባችሁ ወይ የሚለው ነገር በኋላ አብራራላችኋለሁ።
ይህን ጥያቄ በአንድ ሰው ለምን በልክ ያደርጋል ወይም ለምን ከት ያደርጋል በሚለውን ጀምረው። አንድ ሰው በልክ የሚያደርግበት ዋነኛ ምክንያት የሰውነት የክብደት መጠኑን ለመጨመር ነው። ማለት አሁን ከነበረበት የክብደት መጠን ሞር ለመጨመር ማለት ነው። ያንን ሊያደርግበት የሚችልበት ዋነኛ ምክንያት ምንድን ነው? አንድ ቀጫጫ ከሆነ፣ ሁለተኛ ደግሞ የስብና አጠቃላይ የጡንቻ መጠኑ ዝቅተኛ ከሆነ ነው። አንድ ሰው የስብና ጡንቻ መጠኑ በአጠቃላይ ዝቅተኛ ከሆነ የጡንቻ መጠኑን ለመጨመር ሲል ያው አብሮ ስብ መጨመሩ ስለማይቀር በልክ በሚያደርግበት ሰዓት የጡንቻና የስብ መጠኑን ጨመረ ወይም በልክ አደረገ እንላለን። አንድ ሰው ከት ማድረግ ከፈለገ ወይም ደግሞ ከት አደረገ ምንለው ወይም ከት ማድረግ ያለበት ደግሞ የሰውነት የስብ መጠኑ ከፍተኛ ከሆነ ነው። ለወንዶችም ለሴቶችም ይሰራል። ይሄ ግዴታ እንትን አይደለም። የሰውነት የስብ መጠናችሁ ከፍተኛ ከሆነ ከት ማድረግ አለባችሁ ማለት ነው። አንድ ሰው በልክና ከት ማድረግ እንዴት ነው የሚችለው? እሱም በኋላ እገባበታለሁ፣ ግን በአጠቃላይ ምክንያቱ እሱ ነው። አንድ ሰው በልክ ማድረግ የሚፈልገው የሰውነት የክብደት መጠኑ ዝቅተኛ ከሆነ ነው። ከት ማድረግ የሚፈልገው ደግሞ የሰውነት የክብደት መጠኑ ዝቅ ካለ ነው። ከገባበትኩት ይቅርታ፣ ግን ገብሳቸው ነው የተፈለግኩት። ሁለቱ ሊያደርግ የሚፈልገው ወይም የሚችለው በዛ ምክንያት ነው ማለት ነው። በውድድር አስፔክት ወይ ቦዲ ቢልዲንግ አስፔክት ላይ ይሄ ነገር ትንሽ ለየት ይላል። ማለት ወደ ቦዲ ቢልዲንግ የምታመጡት ከሆነ ወይ ወደ ቅርጽ ውድድር የምታመጡት ከሆነ የስብ መጠናችሁ መቀነስና ኖርማል ሰው የስብ መጠኑን ለመቀነስ ሲሞክርና አንድ የቅርጽ ተወዳዳሪ የስብ መጠኑን ለመቀነስ የሚሞክርባቸው ፕሮሰሶች ይለያያሉ። አሁን ላይ ዝም ብሎ የኖርማሉን ልስራላችሁ፣ ከዛ ቀጣይ የቅርጽ ውድድር ለመወዳደር እንዴት ነው ከት ማድረግ ያለብን፣ በሱ ዙሪያ ትንሽ ሀሳብ የምትፈልጉ ከሆነ ቀጣይ ቪዲዮ ላይ እሰራበታለሁ። አሁን ግን በአጠቃላይ እንዴት የስብ መጠናችንን ልንቀንስ እንችላለን ወይም ከት እንዴት ማድረግ እንችላለን እና በልክ እንዴት ማድረግ እንችላለን የሚለውን ነው ማወራላችሁ ማለት ነው። ሶ በልክ ማድረግ ፈለጋችሁም ከት ማድረግ ፈለጋችሁም የመጀመሪያ ስቴፓችሁ ወይም መጀመሪያ ማወቅ ያለባችሁ ነገር በቀን ምን ያህል ካሎሪ መመገብ እንዳለባችሁ ነው። እታያችኋል ነው ተስፋረግ ካሜራውን አዙሪ ነው ለዛ መጀመሪያ በቀን ምን ያህል ካሎሪ መመገብ እንዳለባችሁ ማወቅ አለባችሁ። እሱ ከሰው ሰው ይለያያል። ያም የሆነበት ምክንያት የክብደት መጠናችሁ ስለሚለያይ እና በአጠቃላይ በአንድ ቀን የምታደርጉት እንቅስቃሴ ስለሚለያይ ነው። ማዘር እየጠራችኝ ነው፣ መውጣት አለብኝ። አሁን ወደ ኤክስፖ ላይ ምናምን ነገር ልንሰራ ነው። ወደ ቄራደስ ነው የሚሄደው። ግን በአጠቃላይ መመገብ ያለባችሁን የካሎሪ መጠን ወይም ወደ ሰውነታችሁ መግባት ያለበትን ያህል መጠን ማወቅ አለባችሁ። አሁን ለምሳሌ ጀነራሊስት ቤት እኔ አሁን 3000 ካሎሪ መመገብ አለብኝ ብል 3300 ወይም ከ3000 ካሎሪ በላይ ከተመገብኩ ክብደት እጨምራለሁ ወይንም በልክ አደርጋለሁ ማለት ነው። ከ3000 ካሎሪ በታች የምመገብ ከሆነ ደግሞ ለምሳሌ 2500 ወይም 2700 ካሎሪ የምመገብ ከሆነ ክብደት እቀንሳለሁ ወይም ከት አደርጋለሁ። አሁን ያንን ቁጥር ኤግዛክትሊ ማወቅ የለባችሁም፣ ቢኖርባችሁም አትችሉም። ያንን ቁጥር ቀጥታ ኤግዛክትሊ ልታውቁት አትችሉም። ማለት በቀን ምን ያህል ካሎሪ እንደምትመገቡ ይከብዳል ለማወቅ። አንድ አመጋገባችን ያው እንጀራው፣ ሽሮ፣ ምስሩ በሱ ምክንያት፣ ሁለተኛ ደግሞ ሌሎች ነገሮችንም እየመዘናችሁ አሁን እኔ እንደማሳያችሁ እኔ እንደማደርገው እየመዘናችሁ የምትመገቡም ከሆነ ኤግዛክትሊ ቁጥሩ ልታውቁት አትችሉም። ስለዚህ አንድ ሰው ከት ለማድረግ ፈለገ ወይም በልክ ለማድረግ ፈለገ፣ አሁን ለምሳሌ ይሄ ቁርሴ ነው ማለት በዚህ ምሳሌ ላሳያችሁ ፈልጌ ነው። ዳቦ ማዘር አብስታቢ ነው ትንሽ ነው ይላል። ግን አንድ ሰው አሁን ለምሳሌ ቁርሴን እየበላው ነው ማለት ከት ማድረግ ከፈለኩ ምንድነው ማድረገው? ዝም ብዬ ሶስቱን ዳቦ አወጣለሁ፣ ከዛ የቀረውን እበላለሁ። በልክ ማድረግ ከፈለኩ ደግሞ ወይ ተጨማሪ ዳቦ እጨምራለሁ። ከዛ ምሳሌ ላይ ደግሞ ቅድም ያሳየኋችሁ ማለት ነው 200 ግራም ሩዝ፣ 150 ግራም አሳ እና የተወሰነ ብሮኮሊ አለው። ከት ማድረግ የምፈልግ ከሆነ ሩዙን የተወሰነ ቀንሷለሁ። 200 ግራም ሩዝ ከነበረ ወደ 100 ወይ 150 ግራም ሩዝ አድርገዋለሁ። ብዙ ሰው እዚህ ጋር የሚሳሳተው አንድ ዋነኛ ነገር ምንድን ነው? ከት በሚያደርጉበት ሰዓት ፕሮቲን መጠናቸውንም አብረው ይቀንሱታል። ፕሮቲን መጠናችሁን መቀነስ የለባችሁም፣ አለበዚያ የጡንቻ መጠናችሁንም አብራችሁ ትቀንሱታላችሁ። ከት በምታደርጉበት ሰዓት ምንጊዜም የስብ መጠናችሁን ነው እንጂ የምትቀንሱት የጡንቻ መጠናችሁን መቀነስ የለበትም። የቻላችሁትን የጡንቻ መጠን አማውንት ኦፍ ፖሲብል የቻላችሁትን የጡንቻ መጠን ሪቴይን ኦር ማስቀረት ይኖርባችኋል። ስለዚህ ከት በምታደርጉበት ሰዓት ፕሮቲኑ ዝቅ ማለት የለበትም። ካርቦሃይድሬቱ፣ ፋቱ በተለይ ዝቅ ቢል አሪፍ ነው። ስለዚህ ካርቦሃይድሬቱ፣ ፋቱ እና ሌሎች ነገሮች ዝቅ ቢሉ አሪፍ ነው። ቬጅተብሉ ፕሮቲኑ እሱ እንደውም መጨመር ነው ያለበት፣ ጡንቻችሁን እንዳታጡት ማለት ነው። ፕሮቲን የጡንቻ መገንቢያ ዋና ብሎክ እንደሆነ ታውቃላችሁ፣ እሱም እንትናላችሁም። ስለዚህ ፕሮቲን መጠናችሁ መቀነስ የለበትም፣ ነገር ግን ካርቦሃይድሬት እና ፋት መጠናችሁ መቀነስ አለበት። ስለዚህ አሁን እንደነገርኳችሁ ነው። ለምሳሌ እንጀራ በሽሮ መበላ ከሆነ ምሳሌ ላይ ሶስት ቁርጥ እንጀራ ብጠቀም ከሆነ ሌላ ቀን ሁለት ቁርጥ እንጀራ ወይ አንድ ከግማሽ ቁርጥ እንጀራ ብጠቀም ዛሬ በቃ ከት አደርጋለሁ ማለት ነው። ይህንን ቀጣይነት ባለው መንገድ ማድረገው ከሆነ ቀስ በቀስ ከት እያደረግኩ ወይም ኪሎ እየቀነስኩ እሄዳለሁ ማለት ነው። በልክ ማድረግ ከፈለግኩ ደግሞ ሁለት ቁርጥ የነበረው ሶስት ቁርጥ አደርጋለሁ።
በየቀኑ 3 3 ቁርጥ አረኩት ማለት በልክ ያርኩኝ ወይም ደግሞ ክብደት እየጨመርኩኝ ማለት ነው። ይሄ በአጠቃላይ ጀነራል ጋይድላይን ነው ኦር ሩል ኦፍ ተም ልትሉት ትችላላችሁ። ግን አንድ ሰው እነዚህን በቀላሉ የሚያደርግ ከሆነ ክብደቱን ሊጨምር ማለትም በልክ ያርክ ወይም ደግሞ ክብደቱን ሊቀንስ ወይም ደግሞ ከስ ሊያርግ ይችላል። ይሄ በቦዲ ቢልዲንግ አስፔክት ትንሽ ለየት ያለ ነገር ነው። ቦዲ ቢልዲንግ ላይ ሲመጣ የተለያዩ ነገሮች አሉ። እሱን ቅድም እንደነገርኳችሁ ያቀርሳላችኋለሁ። ግን ሌላ ሁለተኛ ማወቅ ያለባችሁ ነገር ደግሞ ከት በምታደርጉበት ሰዓትም በልክ በምታደርጉበት ሰዓትም ካርዲዮ ብትሰሩ አሪፍ ነው። እንደነገርኳችሁ አመጋገባችሁን ብትጨምሩት በልክ ታደርጋላችሁ፣ ብትቀንሱት ደግሞ ትቀንሳላችሁ ብያችኋለሁ። ጎን ለጎን ካርዲዮን ብትጨምሩ እሱ ላይ ማለትም መሮጥ እንኳን አልመክራችሁም። ሳይክል መንዳት ሊሆን ይችላል፣ ደረጃ መውጣት ሊሆን ይችላል፣ ወክ ማድረግ ሊሆን ይችላል። እነዚህ ነገሮች ጨምራችሁ አሁን እኔ ቅድም ያልኳችሁ ምሳሌ ላይ 3000 ካሎሪ ያስፈልገኛል ያልኩት ላይ ሩጫ ብጨምርበት ወይ ደረጃ መውጣት ብጨምርበት እና ደረጃ ላይ 200 ካሎሪ ባቃጥል 3200 ካሎሪ ሊያስፈልገኝ ነው ማለት ነው። ተጨማሪ 200 ካሎሪ መመገብ ሊኖርብኝ ነው የነበርኩበት ኪሎ ላይ ለመቅረት። ስለዚህ ከት ማድረግ የምትፈልጉ ሰዎች አመጋገባችሁን ከመቀነስ ጎን ለጎን የተወሰነ ካርዲዮ ብትጨምሩ እሱ ያግዛችኋል ማለት ነው። አሁን ለምሳሌ እዚህ ጋር 2 ዳቦ ብቀንስ አንዱ ዳቦ ላይ 80 ካሎሪ አለ ብል ለምሳሌ ነው 160 ካሎሪ ቀንስኩ። እዛ ሩጫ ላይ 200 ካሎሪ ደረጃ መውጣት ላይ 200 ካሎሪ ቀንስኩ። ስለዚህ ሁለቱ ሲደመሩ ወደ 360 ካሎሪ በቀን ቀንሳችሁ ማለት ነው። which is በጣም አሪፍ። ስለዚህ ይሄን ቀን በቀን የምታደርጉት ከሆነ እና በሳምንት አትሊስት 1 ኪሎ ወይ ግማሽ ኪሎ ብትቀንሱ በጣም አሪፍ ነው። እንደዚህ እየቀነሳችሁ ብትሄዱ ሲጀምር መፍጠንም የለበትም። በሳምንት ውስጥ 2 ኪሎ 3 ኪሎ 4 ኪሎ 5 ኪሎ የምትቀንሱ ከሆነ ጡንቻችሁ አብሮ እየቀነሰ ነው ማለት ነው። ስለዚህ ባታፈጥኑት እመክራችኋለሁ፣ መፍጠን የለበትም። በልክ በምታደርጉም ከት በምታደርጉበትም ሰዓት መፍጠን የለበትም። በልክ ስታደርጉ በጣም ብዙ ኪሎ የምትጨምሩ ከሆነ በጣም ብዙ የስብ መጠን እየጨመራችሁ ነው ማለት ነው። ፊች ማንም ሳይፈልገውም እሱን። ከት በምታደርጉበት ሰዓት ደግሞ ቶሎ ኪሎ የምትቀንሱ ከሆነ የጡንቻ መጠናችሁንም አብራችሁ እየቀነሳችሁ ነው። ስለዚህ በጣም ስሎሊ ነው መሄድ ያለበት። አመጋገባችሁ ስትቀንሱ በጣም አትቀንሱት። ቁርሳችሁን ግዴታ መዝለል አይጠበቅባችሁም። ምሳችሁ መዝለል አይጠበቅባችሁም። እራታችሁ መዝለል አይጠበቅባችሁም። ሶስቱንም በደንብ አድርጋችሁ የበላችሁ እንደውም አራቱንም ቢሆን ማድረግ ትችላላችሁ። አራቱንም አብራችሁ የበላችሁ ግን ቅድም እንደነገርኳችሁ በየሳምንቱ ፖርሽኑን እየቀነሳችሁ መሄድ ነው። ዛሬ የበላችሁትን እወቁት፣ ነገ የምትበሉትን እወቁት፣ ሳምንቱ ሙሉ የምትበሉትን እወቁትና የሚቀጥለው ሳምንት በዚህ ሳምንት የበላችሁት ላይ የተወሰነ ለውጥ ማድረግ ነው። በልክ ማድረግ ፈልጋችሁ ከት ማድረግ ፈልጋችሁ ስለዚህ እሱ ላይ የተወሰነ ለውጥ እያደረጋችሁ እየሄዳችሁ ሰውነታችሁን የፈለጋችሁ ደረጃ ላይ ልታደርሱ ትችላላችሁ ማለት ነው። ይህ ቪዲዮ እንደጠቀማችሁና እንደረዳችሁ ተስፋ አደርጋለሁ። ሞር እንደዚህ አይነት ቪዲዮዎች ከፈለጋችሁና እኔም ሰፖርት ለማድረግ ሰብስክራይብ ብታደርጉ በጣም ይረዳኛል። ቤል በተኑን ምናምን ተጫኑት። አመሰግናለሁ።